ኦኬ፣ ዛሬ ከባንክ ወደ ቴሌብር በቀላሉ በስልካችን ያለምንም ኢንተርኔት ኮኔክሽን ወይም ዋይፋይ ማስተላለፍ እንደምንችል ከመጀመሪያው እስከ መጨረሻው አሳያችኋለሁ ማለት ነው። ቀለል ባለ መልኩ በጣም ሲምፕል ነው። እዚህ ላይ እንደምታዩት በስልካችሁ ኮከብ 889 ምን ስላሉላችሁ ትገባላችሁ። እዚህ ላይ በስልካችሁ ማለት ነው። እዚህ ላይ እንደምታዩት ኮከብ 889 መንሰላል። በነገራችን ላይ አሁን ማሳያችሁ ከንግድ ባንክ ወይም ከሲቢ ብር ወደ ቴሌብር እንዴት ብር ማስተላለፍ እንደምንችል ነው። የፈለጋችሁትን ብር ማስተላለፍ ትችላላችሁ። በነገራችን ላይ እሱን ነው እያየን ያለ ነው ማለት ነው። ስለዚህ በመቀጠል ይህን ትነካላችሁ፣ ሚስጥር ቁጥራችሁን ታስገባላችሁ ማለት ነው። እኔ ሚስጥር ቁጥሬን አስገብቼ መልሳለሁ። ያው አስገባው ማለት ነው። አሁን አምስት ቁጥርን ነው የምትነኩ። አምስት ቁጥርን ትነካላችሁ። ኦኬ፣ ሶስት ጊዜ ነው አምስት ቁጥርን የምናስገባ። በነገራችን ላይ የትራንስፈር ቴሌብር ወደ ቴሌብር የሚለው ኦፕሽን እስከሚመጣልን ድረስ አሁንም ደግመን አምስት ቁጥርን ነው የምናስገባ። ሶ አሁንም ደግመን አምስት ቁጥርን ነው የምንነካ። እንደምታዩት አሁን ምንም ዋይፋይ ወይም የዳታ ኮኔክሽን የለውም። አሁን እንደምታዩት እዚህ ላይ ትራንስፈር ኦን ቴሌብር ዋሌት የሚላለ እሱን እንነካለን እንመርጣለን። ሁለት ቁጥር ላይ ያለውን ማለት ነው። ሶ ሁለት ቁጥርን እንመርጣለን ማለት ነው። አሁን የመረጥ ነው እስከሚመጣላችሁ ድረስ አምስት ቁጥርን እየነካችሁ ትመጣላችሁ። እዛም ቀጥታ አንድ ቁጥርን ታስገባላችሁ። እሺ፣ አሁን የምትፈልጉትን የብር መጠን ማስገባት ነው። እኔ ለምሳሌ እንደ 200 ብር ለእናንተ ለማሳየት ስለሆነ ከዛም በላይ ማስገባት ትችላላችሁ። ከዛም በላይ ትራንስፈር ማድረግ ትችላላችሁ ማለት ነው። ሶ አሁን እዚህ ላይ የፈለጋችሁትን ሪማርክ አስገቡ ነው የሚለው። ዝም ብላችሁ ኦኬ ብላችሁ ትጽፉታላችሁ፣ ወይም የምትልኩትን ምክንያት የምትልኩበትን ምክንያት ማስገባት ነው ማለት። ሶ ኦኬ ብላችሁ ትገባላችሁ፣ ችግር የለውም። እዚህ ላይ ደስ ያላችሁ ቁጥር ዝምላችሁ አንድ ቁጥር ታስገባላችሁ፣ የሆነ ቁጥር ታስገባላችሁ ማለት ነው። የዚህ ሶስት ቁጥር እናስገባው። ሰው አሁን አንድ ቁጥር ነው የምታስገቡት። የስ ትሉታላችሁ፣ ኮንፎርሜሽን ነው እንትን ይላችሁ፣ እንዲላክላችሁ ትፈልጋላችሁ፣ ማረጋገጫ የሚጠይቃችሁ። ሰው የስ ትሉታላችሁ፣ ካልፈለጋችሁ ኖ ብላችሁ መመለስ ትችላላችሁ። አሁን እንደምታየት ኮምፕሌት ብሏል። ላይ እንደምታየት ኮምፕሌት ብሎ የሆነ ሊስት አለ ወደታች ስሙን ያመጣላችኋል። በዚህ ተልኳል ብሎ እንደምታዩት እዚህ ላይ 200 ብር አሁን ለእናንተ ለማሳየት ስለሆነ ልክ ያለው ማለት ነው። ሶ ከዚህ በላይ በጣም ብዙ ብር ማስገባት ትችላላችሁ። ይህ ደስ ያላችሁን የብር መጠን ማስገባት ትችላላችሁ። ነገራችን ላይ አሁን ወደ ሚሴጅ ግብተን የላክነውን ብር ቼክ ማድረግ እንችላለን። የቴሌብር ተጠቃሚ ከሆናችሁ በስልካችሁ ኮከብ 127 መስላል ብላችሁ ትገባላችሁ ማለት ነው። የተላከውን ብር ቼክ ለማድረግ እኔ በሞባይል ማለት ለስልክ እዚህ ላይ ነው የምሞላ፣ ቴሌብር ላይ ነው ብር ስሞላ የምሞላው ማለት ነው። እንደዛ ነው የሚላኩት። በመቀጠል መንሰላል መጨረሻ ላይ ያለውን ትነካላችሁ ማለት ነው። ቀጣይ የሚለውን ትነካላችሁ። አሁን ምንድነው የተላከውን ብር ወይም ባላንሳችን ለማወቅ ስንፈልግ ነው ይህ ፕሮሰስ አሁን እያሳዩቸው ያለሁት እንጂ ቅድም የተላከው ቆይቷል። ከተላከ ማለት ነው የተላከውን ለማወቅ ነው። ከዛም ቀጠል አምስት ቁጥርን ማይ አካውንት የምትለዋን ትነካላችሁ። እዚህ ላይ በቀይ ማከብባትን ማለት ነው። ከዛ ኪዮሪ ባላንስ የሚላለ ሁለት ቁጥርን ታስገባላችሁ። ኪዮሪ ባላንስ የሚላለ እዚህ ላይ ሁለት ቁጥርን እናስገባለን። ከዛ የሚስጥር ቁጥራችሁን ታስገባላችሁ። ይሄ ቴሌብር ሚስጥር ቁጥራችሁን ማለት ነው። አሁን ሚሴጅ ላይ ገብተን ማየት እንችላለን። እዚህ ላይ እንደምታዩት ይኸው ባላንሳችንን እዚህ ላይ ያሳየናል ማለት ነው። እኔ ቅድም 200 ነበር የላኩኝ። እኔ በስልክ ለስልክ ነው የምጠቀመው። 30 ብር ነበር ከዚህ በፊት
ለስልክ ለሌላ መጠቀም ስለሚቻል ቴሌብር በነገራችን ላይ በጣም አሪፍ ነው። እኔ ካሁን በኋላ በተለያዩ የንግድ እንትኖችን በዚህ ነው እኔ ማስተላለፍ የምፈልገው ማለት ነው። ስለዚህ በዚህ መንገድ በቀላሉ ማስተላለፍ እንችላለን ማለት ነው። ያለምንም ኮኔክሽን ወይም ምንም ኢንተርኔት አያስፈልገውም። ዝም ብላችሁ በዚህ ማስተላለፍ ትችላላችሁ ማለት ነው ወደ ቴሌብር።